አንድ ወንበር ለሶስት ነው እንግዲህ አ ለምሳሌ ወንበሩ ኦቶማቲካሊ የዘውድ ምልክት ነበረው ማለት ነው ተነስተዋል እሺ ሶስቱ ማለት አጥናፉ ተፈሪ መንግስቱ እና በዛን ሰዓት you know ፊገራቸው ነው እንትኑ በጣት ቀለሙ ልጥም እንደነበረ የሰራ ነው ሌላ ኦርናሜንት ብሎ በብራሽ ብሎ ቴክኒካል ነገር ነው ለምን ሐሳቡ እንደመጣ ቶሎ ማስፈር ያስፈልጋል ልክ እንደ አንድ ነገር ይሄድ ኮይንም ይያሉ ቦታ ቁጭ ብለህ አንድ አይነት ድርሰት በሚመጣለህ ሰዓት if you don't have the pen and the pencil or a paper you're lost በኋላ አስታውሰዋለሁ የሚለው ነገር አይሰራም ስዕልም ልክ እንደዛ አይነት ጠባይ አለው ለምሳሌ ያይ ከዚህ በፊት ትናንት የጻፉ ሶ ይሄ ዋክስ ኤንድ ጎልድ የሚለው እየደጋገሙ ያወራሉ ሰምና ወርቅ አሁን ስነደይ ግሪ ሰምና ወርቅ ታሪክ አለ ማለት ነው ሰምና ወርቅ ኤቭሪ ኦፍ ማይ ፔንቲንግ አላቸው እርግጥ ነው ይሄ ነገር እኔ አም ዴፊኒት እኔ ሰርፕራይዝ የሚያደርገኝ ሆናስኪ ምን አይነት ሰው እንደሆነ እኔ ሊገባኝ አልቻለም በምን አይነት ዳይሬክሽን ይልጭ ሆን ይችላል ደግሞ አንተ ነህ እዚህ እኔ እሱ መጣ የጻፈው ይጽፋል እኔ ብጽፈው ኑሮ ልክ እኔ ምን ማስቡ ነው የሚጽፈው ቀደመኝ የምትል አዝ ያን ጋዝ ያር እሺ ይዘ ማውለሊ እና ሁሉ ጊዜ የሚመሰጣል በእኔ ስራ ይከታተላል ነው እና እኔ ራሴ አስተሳሰቡ በጣም ለምሳሌ ሜሽግን ነው የሽጠው ስለ ዋክስን ጎልድ ነው እና ያን አብራሪ ይችላል እንደላ አሰራሪ ሚኒንግ አለ ዋናው ነገር ትመልክት አለ ግን ታይትሉ አንዳንድ ግን ትንሽ ፊንች ነው የሚሰጠው እንጂ ዋን ኢላ ይሄ ግን it took me about 3 months the title that is new complex the more you see the more you see a lot of things even I put Addison Quagga's picture the eagle movement the fishes all the hustles speaking the truth all the hustles yes. And I put that the very big size the head of the big eagle whatever the eagle is the more you see in my painting I think the more you see beyond what I'm saying. That's right. Like under water and you swear to them sorry your fantasy, your action, they're not so controlled. They fly from here and there. They come out almost from the either eye and everything. I always put the moon inside in time, you know, the moon is has a very complex in the world. Yeah, I don't want to define that. And that's the other sample of the moon inside in the moon, so I'm a sari. Internationally, you know, the end of ይሄ ያሳይን ስትሬት ፎርወርድ የሆነ ትልቅ ካራክተር አሰራሩ እንደምንም የመጀመሪያው ነው በኢትዮጵያ ውስጥ የአብስትራክት አርትን የኢትዮጵያ ያስተዋወቀ ትልቅ ጀግና የሆነ ሰው ነው። እኔ አስተማሪ የሆነ ያሰውዬ ብዙ ነገሮች ያስተማሪ ሰው ነው። እሱ ለምሳሌ ኢትዮጵያኖችን ስዕል እንዲረዱለት ብዙ ሙያ የሞከረ ሰው ነው። ስለማይረዱለት ብዙዎቹ የማየት ችሎታቸው በጣም ዝቅተኛ ስለሆነ እንደገና በፖይት በስነ ጽሁፍ ለማስረዳት ሙከራ ያደረገ ሰው ትልቅ ሰው እኔ በስነ ጽሁፍ ችሎታ የለኝ ብጽፋቸው የቃላት ይህን አይነት እንትን የለኝ ይህዝ አልተማርኩ ምናል እንጂ በስነ ጽሁፍ ማስረዳት ይቻላል ግን እኔ የዛ አይነት አቅም የለኝ ስለዚህ ያ ምንድነው እነዚህ ደግሞ በላ በራሴ አይነት አመለካከቶች የሚሰራቸው ናቸው ማለት ነው ሌሎቹ እነዚህ አዲሶቹ አርሚዎች ናቸው because you are here.